ጤና ይስጥልን የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስተ ዜናዎቹን አስቀድመን እንጀምራለን። አብራችሁን ቆዩ። አዋጭ የኢትዮጵያ ሰንደቅ ዓላማን በሀገር አሜሪካ ቦስተን ስቴት በክብር እንዲውለበለብ አስችሏል። አዋጭ ከዚህ ዓለም በሞት ለተለዩ አባል ቤተሰብ የአነስተኛ ህይወት መድን ሽፋን ሰጠ። ከዜናዎቹ ጋር ሁሉ አገራተሮ አብራችሁ ቆይታ አደርጋለሁ። ከኛ ጋር ሁኑ። ቀዳሚ ባደረግነው መረጃችን አዋጭ የኢትዮጵያ ሰንደቅ ዓላማን በሀገር አሜሪካ ቦስተን ስቴት በክብር እንዲውለበለብ አስችሏል። ህብረት ስራ ማህበሩ ዘመኑን የዋጀ አገልግሎት በመስጠት እውቅናና ዝናን እያተረፈ የመጣና ከሀገራችን አልፎ በዓለም አቀፍ የህብረት ስራ ህብረቶች ላይ አባል በመሆን የተለያዩ ልምዶችና ተሞክሮችን በመለዋወጥ ራሱን በራሱ በማሳደግ ላይ የሚገኝ መሆኑ ይታወቃል። በዚህም ሐምሌ 14 ቀን 2016 ዓ.ም በሀገር አሜሪካ ቦስተን ስቴት በተደረገው የዓለም አቀፍ የገንዘብ ቁጠባና ብድር ዩኒየኖች ምክር ቤት ወይም ወርልድ ካውንስል ኦፍ ክሬዲት ዩኒየንስ ስብሰባ ላይ የሀገራችን ኢትዮጵያን ሰንደቅ ዓላማ በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር መስራችና ዋና ስራ አስፈጻሚ በአቶ ዘሪሁን ሸለመ አማካኝነት በክብር ከፍ ብሎ ተውለብልቧል። ሀገራችን ኢትዮጵያ በሩጫው ብቻ ሳይሆን በባለብሩህ አእምሮ አቶ ዘሪሁን ሸለመ ባለራዕይነት፣ ሀሳብ አመንጭነትና ሰብሳቢነት 41 ልበቀና ዜጎቿ ተሰባስበው በመሰረቱት ከ150 ሺህ በላይ ታታሪዎች ቆጥበው በተበደሩበትና ለብዙዎች በመትረፍ ድህነትን እያሸነፉ ባሉበት ህብረት ስራ ማህበር አማካኝነት ኢትዮጵያ ከዓለማችን በርካታ ሀገራት ተርታ ስሟ በክብር ተጠርቷል። ሰንደቅ ዓላማዋም ከፍ ብሎ ተውለብልቦ በዓለም አቀፍ መድረክ ላይ በክብር ተቀምጧል። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር ለመላው የአዋጭ ቤተሰቦች እንዲሁም የህብረት ስራ ቤተሰቦች አባላት፣ የዘርፉ ባለሙያዎችና ምሁራን ዛሬን አለማችሁ በሀገራችን ዘመናዊ የገንዘብ ቁጠባና ብድር ህብረት ስራ ማህበር እውን መሆን ትልቅ አስተዋጽኦ ላደረጋችሁ የህብረት ስራ አባቶች በሙሉ እንኳን ደስ ያላችሁ ይላል። አዋጭ ከሐምሌ 8 እስከ 13 ባሉት የስራ ቀናት ለ210 አባላት ከ214 ሚሊዮን ብር በላይ ብድር መስጠት መቻሉን አስታወቀ። አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር 25% ቆጥበው ብድር ለመውሰድ አስፈላጊውን ቅድመ ሁኔታ ላሟሉና በአባልነት ተመዝግበው ለሚገኙ አባላቱ ብድር የመስጠት ሂደቱን ባሳለፍነው ሳምንት አጠናክሮ የቀጠለ ሲሆን በየሳምንቱ ለአባላት የሚሰጠው የብድር መጠን እየጨመረ መሆኑም ተገልጿል። አዋጭ ባሳለፍነው ሳምንት ከሐምሌ 8 እስከ 13 ድረስ ለማህበራዊ፣ ለንግድ ስራ ማስፋፊያ፣ ለቤት መግዣ መስሪያና ማደሻ እንዲሁም ለሌሎች አገልግሎቶች የሚውል ለ110 አባላት ከ214 ሚሊዮን ብር በላይ ብድር መስጠት መቻሉን የህብረት ስራ ማህበሩ ምክትል ዋና ስራ አስፈጻሚ ኦፕሬሽን አቶ ዳባ ጋዲሳ ገልጸዋል። ከሐምሌ 8 እስከ 13 በነበረው ጊዜ ውስጥ ለ210 አባላቶቻችን 214 ሚሊዮን ብድር መስጠት ችለናል። ከተሰራጨው የብድር መጠን ውስጥ በአባላት ብዛት ከፍተኛውን ድርሻ የሚይዘው የመደበኛ ብድር ሲሆን ብድሩን ከወሰዱት 210 አባላቶቻችን መካከል 119 የሚሆኑት የመደበኛ ብድር ተጠቃሚዎች ናቸው። በሁለተኛ ደረጃ ላይ የሚገኙት የንግድ ተሽከርካሪ ብድር የወሰዱ አባላቶቻችን ናቸው። በአባላት ብዛት 62 ሲሆኑ የቤት ብድር፣ የንግድ ብድርና የቤት መኪና ብድር 12፣ 17 እያለ ይቀጥላል። ከተሰራጨው ብድር አንጻር ስንመለከት በሳምንት ውስጥ ለአባላቶቻችን ከተሰጠው 214 ሚሊዮን ብር ብድር ውስጥ በገንዘብ መጠን ከፍተኛውን ድርሻ የሚይዘው ለንግድ ተሽከርካሪ ብድር የተሰጠ ብድር ሲሆን ይህም 133 ሚሊዮን ነው። የመደበኛ ብድር 31 ሚሊዮን፣ የቤት ብድር 26 ሚሊዮን፣ የቤት መኪና ብድር 13 ሚሊዮን፣ የንግድ ብድር ወደ 10 ሚሊዮን ሆኗል ማለት ነው። አቶ ዳባ የሐምሌ ወር የብድር ጠያቂ አባላትን በተመለከተ ዶክመንታቸው ተጣርቶ በወቅቱ እንዲደርስላቸው ጥረት ይደረጋል ያሉ ሲሆን ከዚህም በኋላ የብድር ምዝገባው ሂደት በየጊዜው የሚቀጥል መሆኑን አሳስበዋል። እንግዲህ በተደጋጋሚ ጊዜ ስንገልጽ እንደነበረው በየጊዜው ለአባላቶቻችን የምናሰራጨው የብድር መጠን እየጨመረ ነው የሚገኘው። ይህንንም ታሳቢ ማድረግ በሐምሌ ወር ላይ ብድሩን ለመውሰድ እቅድ የነበራቸው ሰዎች ወይም በተለያዩ አጋጣሚዎች ብድሩ ያመለጣቸው አባላቶቻችን ተጠቃሚ እንዲሆኑ ለማስቻል በዚህ በሐምሌ ወር የብድር ምዝገባ መካሄዱ ይታወቃል። በዚህ መሰረት አባላቶቻችን በሚቀርባችሁ ቅርንጫፍ ላይ ቀርባችሁ እንደተመዘገባችሁ ተስፋ አለን፣ እርግጠኞች ነን። በዚህ መሰረት
ብድር ትንተናው በአጭር ጊዜ ውስጥ ተከናውኖ ለአሰባችሁ ተላማ እንዲደርስላችሁ የህብረ ስራ ማህበሩ ከፍተኛውን ጥረት የሚያደርግ መሆኑን በዚህ አጋጣሚ እንገልጻለን። በየጊዜው የሚኖሩ አዳዲስ ነገሮች ካሉ በዚሁ በተለያዩ መገናኛ አውታሮች መልእክታችንን እናስተላልፋለን። ነገር ግን የብድር ምዝገባው በየጊዜው የሚቀጥል ከመሆኑ ጋር ተያይዞ አባላቶቻችን በየወሩ በሚኖሩት የብድር ምዝገባ ላይ ተጠቃሚ እንድትሆኑ የግድ በየወሩ መቆጠብ መቻል አለባችሁ እና ይህንን ታሳቢ አድርጋችሁ በሚቀርባችሁ ቅርንጫፍ ላይ መረጃዎችን እየጠየቃችሁ ቁጠባዎቻችሁን አጠናክራችሁ እንድትቀጥሉ ለማለት እንፈልጋለን። አዋጭ ከዚህ ዓለም በሞት ለተለዩ አባል ቤተሰብ የአነስተኛ የህይወት መድን ሽፋን ሰጠ። ህብረ ስራ ማህበሩ ከተቋቋመበት ጊዜ ጀምሮ ለአባላቱ የችግር ጊዜ መከታና ለህልማቸው መነሻ በመሆን ላለፉት 17 ዓመታት እየሰራ ይገኛል። ለዝርዝሩ ዳዊት ምስራቅ። አዋጭ ከገንዘብ ቁጠባና ብድር ባለፈ በተለያዩ ዘርፎች ለማህበረሰቡ አገልግሎት እየሰጠ ይገኛል። ከሚሰጣቸው አገልግሎቶች መካከል አንዱ የአነስተኛ የህይወት መድን ሽፋን ሲሆን ይህም ተበዳሪዎች ከተበደሩት የገንዘብ መጠን ላይ 1% ተቀማጭ በማድረግ ተበዳሪ አባላት በሞት ከተለዩ ለአባላት ቤተሰቦች እዳው እንዳይተላለፍ በመሸፈን ዋስትና ይሆናል ያሉት የምክትል ዋና ስራ አስፈጻሚ ኦፕሬሽን ረዳትና የአባላት ቅሬታ ሰሚ ክፍል ስራ አስኪያጅ አቶ መስፍን በቀለ ናቸው። በዚህ መሰረት ተበዳሪ አባል የነበሩት ወይዘሮ እንዳልሽ አሰፋ ከዚህ ዓለም በሞት ስለተለዩ ህጋዊ ወራሽ ልጃቸው የአነስተኛ የህይወት መድን ሽፋን ተጠቃሚ መሆኑን መቻሉን ገልጸዋል። ዛሬ ላይ የምንገልጽላችሁ የአዋጭ የገንዘብ ቁጠባና ብድር ህብረ ስራ ማህበራችን ለተበዳሪዎች ከሚሰጣቸው አገልግሎት መካከል የሆነው አንዱ ይህ የህይወት መድን ሽፋን ተበዳሪ አባላት ብድር በሚወስዱበት ጊዜ ከሚወስዱት ብድር ላይ 1% ይቆረጣል ማለት ነው። ይህ ትልቁ አገልግሎቱ ማለት ዛሬ ላይ ባየኑ ነገር እንደዚህ በሚፈጠርበት ጊዜ የምናደርገውና የምናከናውነው አንዱ ተግባር ነው። ከዚህ አንጻር እንግዲህ ወይዘሮ እንዳልሽ አሰፋ ብድር በተበደሩበት ወቅት አንደኛ የራሳቸውን ቁጠባና ያላቸውን ሼር፣ ሁለተኛ ደግሞ የአባል ቁጠባ ነበረ ያስያዙት። ከዚህ አንጻር እንግዲህ ብድራቸውን እየመለሱ እያለ በህይወት ዛሬ የሉም በመካከላችን። ህይወት ማለፋቸው በመረጋገጡና ደግሞ ህጋዊ ወራሽ መኖሩን ስለደረሰን በዚህ መሰረት ህጋዊ ወራሽ ለሆነው ለተማሪ ሚኪያስ ተዘራ ልጃቸው ማለት ነው ይህንን የህጋዊ እንትን ማስተላለፍ ስራ ነው እየሰራን ያለ ነው ማለት ነው። የአነስተኛ ህይወት መድን ሽፋን ተጠቃሚ የሆነው የወይዘሮ እንዳልሽ አሰፋ ልጅ ተማሪ ሚኪያስ ተዘራ በበኩሉ ይህንን ሽፋን በማግኘቱ በህይወቱ ላይ ለውጥ እንዳለውና ትምህርቱን ተረጋግቶ ለመማር እንደሚያግዘው ተናግሯል። ስሜ ሚኪያስ ተዘሩ ይባላል። የእንዳልሽ አሰፋ የመጀመሪያ ልጅ ነኝ እና እንዳልሽ አሰፋ ከአዋጭ ማህበር ብድር ተበድራ ነበረ። እናም ህይወቷ በማለፉ እኔ አላወቅኩም ነበር ብድር እንደተበደረች። ለቤት በምንቀይርበት ጊዜ ነበር ደብተሩን ያየሁት። ከዛ ወዲያው እንዳየሁት ወደ አዋጭ ሄድኩኝ። ከዛም በመቀጠል እዛ ነገርኳቸው እንደዚህ ያልኩኝ ብድር እንደተበደረች አላወቅኩም ነበር ብዬ ሁሉንም ነገር አብራራውላቸው። ከዛም እነሱም ችግር የለም እኛ እንፈተዋለን ብለውኝ እና ብድሩንም አንስተውልኛል። እና የ12ኛ ክፍል ተማሪ ነኝ እኔ። በዚህ ምክንያት ደግሞ ብድሩንም መክፈል አልችልም፣ ምክንያቱም ከትምህርት ጎን ለጎን ስራ ከተደረበብኝ ወይ ወደ ስራ ወይ ወደ ትምህርቱ ስለማይሆን በጣም ይከብደኝ ነበር። እናም በጣም አዋጭ ላመስግን እፈልጋለሁ፣ ምክንያቱም ትልቅ ጫና ነው ያወረደልኝ። አመሰግናለሁ። አቶ መስፍን ለተማሪ ሚኪያስ የወላጅ እናቱን ቁጠባ ተመላሽ ካደረጉ በኋላ ለሚኪያስ አዋጭ ቤቱ እንደሆነና በፈለገው ጊዜ መጥቶ ባል መሆንና የእናቱን የባለቤትነት መብት በእርሱ ማስቀጠል እንደሚችል ተናግረው ለደረሰበት ሀዘን በቶሎ እንዲጽናና ልባዊ ምኞታቸውን ገልጸዋል። ወላጅ እናት ወይዘሮ እንዳልሽ አሰፋ አባል የሆኑበት በዚህ ህብረ ስራ ማህበር ባለቤት ነች። እንዳልሽ ተጠቃሚም ተቆጣጣሪም ነበረች። ነገር ግን በገጠማት ህመም ምክንያት ከዚህ ዓለም ህይወት ብታልፍም እንኳን ህብረ ስራ ማህበሩ እንግዲህ አንዱና ትልቁ ከሚሰጣቸው አገልግሎት የአነስተኛ መድህን ሽፋን ስለሆነ እሷም
ለተበደረችው ብድር ያሳዘችው ዋስትና ነበር። በዋስትናነት የተያዘው ገንዘብ እንደዚሁም ደግሞ እሷ የቆጠበችውና በሼር ወይ መጣ የገዛችበት ነበር። በዚህ በዛሬው ለት እንግዲህ ሙሉ ለሙሉ በዋስትናነት የተያዘው የቁጠባንትን በአዋጅ ተከፍሏል ማለት ነው። እንደዚሁም አባላችን የነበራት ቁጠባና ሼር ታሳቢ ተደርጎ ህብረት ስራ ማህበሩ ሙሉ ለሙሉ እዳውን በመሸፈኑ ምክንያት ዛሬ እንግዲህ ላንተ እናስተላልፋለን ማለት ነው። ይመስለኛል እድሜ እንግዲህ 18 አልፏል። ዘንድሮ 12 ያክፍል ተፈታኝ ነበርክ። በጣም ጥሩ። ስለዚህ የትልቅ ነገር ነው። አንተ ነገ ሀገር ተረካቢ ነህ፣ ትልቅ ቦታ ትደርሳለህ። ይህንን ቁጠባ ልክ አሪያ አድርገህ እናትህን መቀጠል አለብህ ማለት ነው። የህብረት ስራ ማህበሩ አባል መሆን አለብህ። የህብረት ስራ ማህበሩ አባል ትሆንና ቁጠባህን እየቆጠብክ እንግዲህ ወደፊት አንተ በሚኖርህ ራዕይ መሰረት ደግሞ ለበለጠ ነገር ውጤታማ ለምትሆንበት ነገር ደግሞ ተበድረህ ተጠቃሚ ትሆናለህ ማለት ነው። ስለዚህ ምንም እንዳይከፋ፣ ብዙ አባላት ነው ያሉት። ከ150 ሺህ በላይ አባላት ያሉት የህብረት ስራ ማህበር ነው። ስለዚህ ብዙ ነው የምታተርፈው ማለት ነው። ከብዙዎች ጋር ነው የምትቀላቀለው ማለት ነው። እኛም ወንድሞችን አብረን ከጎን ነው የምንሆነው። እዚህ የምታቸው በሙሉ እንደዛ ነው። የህብረት ስራ ማህበሩ ከአንተ ጋር ነው። ይኸው ዛሬ አይተሃል፣ እናት የህብረት ስራ ማህበሩ አባል በመሆኗ የተጠቀመችው ነገር አይተሃል ማለት ነው። አንደኛ ብድር ወስዳ በወቅቱ በወሰደችው ብድር የተጠቀመችበት ነገር አለ። ኢኮኖሚያዊ ማህበራዊ ችግሯን ቀርፋለች ማለት ነው። ምንም እንኳን ደግሞ ጥሪው የፈጣሪ ሆኖ ደግሞ ከዚህ ዓለም በሞት ብትለይም እዳዋን ሙሉ ለሙሉ በገባችው ውል መሰረት ህብረት ስራ ማህበሩ እንግዲህ 1% ከጠቅላላ ብድሯ ላይ ኢንሹራንስ ገብታ ነበረ። የዛ ሽፋን ነው ዛሬ የተደረገው ማለት ነው። የተከበራችሁ የህብረት ስራ ማህበራችን ቤተሰቦች፣ ሳምንታዊ ዜናዎቻችን የተከታተላችኋቸውን ይመስሉ ነበረ። ስለተከታተላችሁ እናመሰግናለን። ስለ ህብረት ስራ ማህበራችን ተጨማሪ መረጃዎችን ለማግኘት የማህበራዊ ትስስር ገጻችንን እንድትጎበኙ እየጋበዝን የዛሬውን በዚሁ አበቃን። ጤና ይስጥልን።